ከሌሎች ሀገራት የሚገኙ ልምዶችና መልካም ተሞክሮችን ቀምሮ በተጨባጭ ሊተገበሩ የሚችሉትን በቁጭት ወደ ተግባር ማስገባት እንደሚገባ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናገሩ። ከውጭ አሜሪካ ጦር ኃይል በቀይ ባህር በሁቲ አማጽያን የተሰነዘረበትን የሚሳኤል ጥቃት ማክሸፉን አስታወቀ። ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን አሁን ይቀርባሉ። ከዜናዎቹ ጋር ሰናይት ሰይፉ ነኝ፣ አብራችሁን ቆዩ። ከሌሎች ሀገራት የሚገኙ ልምዶችና መልካም ተሞክሮችን ቀምሮ በተጨባጭ ሊተገበሩ የሚችሉትን በቁጭት ወደ ተግባር ማስገባት እንደሚገባ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናገሩ። እየተሰጠ በሚገኘው ከተማ አቀፍ የአመራሮች የአቅም ግንባታ ስልጠና የብልጽግና ተምሳሌት ከተማ ግንባታ የአመራር ሚናዎች ኃላፊነትና ስብዕናዎች በሚል ርዕስ ስልጠና የሰጡት ከንቲባዋ የተሳካ ውጤትን ለማስመዝገብ አመራሩ የጋራ ራዕይን አንግቦ ሊሰራ ይገባል ብለዋል። ጥላውን ካሳ ለአዲስ አበባ ከተማ አመራሮች እየተሰጠ ያለው የአቅም ግንባታ ስልጠና በዋነኝነት የብልጽግና ተምሳሌት ከተማ ግንባታ መፍጠር ላይ ያለም ነው። ከተማ አስተዳደሩ ከንቲባ ወይዘሮ አዳነች አቤቤ አመራሩ ሚናውና ኃላፊነቱን በአግባቡ መወጣት በሚያስችሉ ዘርፎች ላይ ማብራሪያ ሰጥተዋል። የከተማ ተለዋጭ ባህሪ፣ ህብራዊነት፣ ዓለም አቀፍ ውድድሮችና ተግዳሮቶችን በመቋቋም ባለራይ አመራር መፍጠር ሌላኛው የስልጠናው ግብ ነው። በዚህም ነዋሪው በአገልግሎት አሰጣጥ ዙሪያ የረካና የላቀ አመኔታ የፈጠረ እንዲሆን በማድረግ ረገድ የአመራር ዘይቤና ስብናዎች ዙሪያ ንድፈ ሀሳብን ከከተማዋ ተጨባጭ ሁኔታ ጋር በማስተሳሰር ነው ስልጠናው እየተሰጠ የሚገኘው። አመራሩ የከተማውን ባህሪ መላበስና የከተማ አመራር ስብናን በመዋሃድ በተለዋጭ ሁኔታዎች ውስጥ መምራት መቻል አለበት ብሏል ከንቲባዋ። ከምንም በላይ የከተማ አመራር ባህሪን መላበስ ለከተማ አመራር የሚሆን የአመራር ስብዕና ባህሪን መላበስ መምራት መቻል፣ ኢንጌጅ ማድረግ፣ ተከታታይ የሆኑ ለውጦችን በተለዋዋጭ ሁኔታ ውስጥ ማስመዝገብ ያልናቸው ብዙ ደጋግመን ማለት ያለብን ናቸው። ወደ ታች እያወረድ ካስኬድ እያደረግናቸው እናወርዳለን። ከሌሎች ሳቢዎች ጋር ደግሞ እያያያዝን ማለት ነው። በከንቲባ አዳነች አቤቤ የተመራ ልዑክ በቻይና ከተሞች ጉብኝት በማካሄድ ያገኘውን ልምድ በማስመልከትም የቻይና ከተሞች ልማትና አመራር ልምድ በሚል ዙሪያ የልምድ ልውውጥም ቀርቧል። የአስተዳደሩ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ የጋራ ራዕይን በከፍተኛ ደረጃ ይዞና ተናቦ መስራት በቻይና ከተሞች ለመጣው ስኬታማ የከተማ ልማት ስራ ቁልፍ ጉዳይ መሆኑንም አንስተዋል። በሌሎች ሀገራት የሚገኙ ልምዶችና መልካም ተሞክሮችን ቀምሮ በተጨባጭ ሊተገበሩ የሚችሉትን በቁጭት ወደ ተግባር ማስገባት እንደሚገባም ነው የተገለጸ። በውጭ በምንንቀሳቀስበት ጊዜ የምናመጣቸውን ልምዶች እንዴት ወደ እኛ ኮንቴክስቹዋላይዝ እናድርጋቸው የሚሉ ሀሳቦችን ሁሉም አመራር እንዲወስደው እንዲይዘው ለማድረግ ታሳቢ ያደረገ ነው። ሁለተኛው ቲንኪንጎቻችን ትንሽ ከፍ ይበሉ ነው። ከፍ ያለ እይታ ይኖረን፣ ቪዥነሪ እንሆን፣ መሪዎች የሚያመጡትን ቪዥን ሼር እናድርግ፣ በዛው ልክ ደግሞ ወደ መሬት እናውርድ እና እንቀይራቸው የሚል እሳቤ ነው። ዋናው አላማ አድማስ ለማስፋት ነው። የአስተሳሰብ አድማሳችንን ለማስፋት ወደኛ ኮንቴክስት አምጥተን ይቻላል ብለን ማሰብ፣ መጀመሪያ በአስተሳሰብ ደረጃ ይቻላል ብለን ማሰብ፣ ያን ያገኘነውን እንዳለ ኮፒ አድርገን የምንተገብርበት ሳይሆን በእኛ ሁኔታ ውስጥ አቅደን መተግበር የምንችለውን ማየት፣ እሱን ለማየት ምን አይነት አመራር ያስፈልገናል ነው ያልነው። በርዕሰ ጉዳዮች ዙሪያ ውይይት ተካሂዷል። የሆነ ሀገር ብለን ስናነሳ የጋራ የሚለው ፖይንት ላይ ቪዥን ላይ ይስማማሉና እንደ ሀገር የተፈጠረው አመራራችን ጋር ያለው ከቪዥን ጋር ያለው ጋፕ ከሞላ በጣም በእርግጠኝነት አሁንም እየተሳካልን ነው፣ ከዚህ በላይ ይሳካልናል የሚል እምነት አለኝ። መጀመሪያ ስምምነት ነው። አይቻልም እነሱ ጋር አንዱ ሲሰራ አንዱ ማፍረስ። መስማማት ያስፈልጋል ማለት ነው። ሼርድ ቪዥን ያላችሁት በቃ ለዛ ዓላማ ይሞታሉ፣ ለዛ ዓላማ ይሰራሉ፣ ለዛ ዓላማ ይኖራሉ። ሳክሪፋይ ያደረገ ጄኔሬሽን አለ፣ ዋጋ ይከፈላል።
ወይ መስማማት እና ይሄንን ማድረግ ነው። ይሄንን ከማናረክ ከሆነ ደግሞ ባለንበት ለመሄድ አድናቂዎች ሆነን ቁጭ ማለት ነው ያለብን ማለት ነው። አለያ ጨክነ ሳክሪፋይ ማድረግ መቻል አለብን። በነበረ ኦልድ ትራዲሽን ወይም ትሬንድ ላይ ሆነን እነዚህ ዛሬ የተባሉ አዲስ ሐሳቦች ፕራክቲካል ይሆናሉ ማለት በፍጹም አይቻልም። ትልቅ ፓራዳይም ሺፍት የሚፈልግ ተውት ነው። ፐርስፔክቲቭ መቀየር መቻል አለበት። ፓራዳይም ሺፍት ያስፈልገናል። ከዚህ አንፃር ምናስብበት የምንሰራበት ከጥበብ አንፃር የተለያዩ ስልቶችን ቀመረን ከመተግበር ምናቀድበት ብዙ ለውጦችን ያስፈልጋል ማለት ነው። በነበረው ሁኔታና በተለማመር ነው ቢዝነስ አስ ዩዥዋል ሊተገበር ስለማይችል ጉዳይ ያወራን ስላለም ማለት ነው። በዚህ ስልጠና የመንግስት አገልግሎት አሰጣጡን እንደ ህዝብ ርካታና አመኔታ ማሳደጊያ መሳሪያ መጠቀም በሚል ርዕሰ ጉዳይ ማብራሪያ ተሰጥቷል። በኢትዮጵያ ህገወጥ መንጃ ፍቃድ በሚጠቀሙና የትራፊክ ህግን በአግባቡ በማይተገብሩ አሽከርካሪዎች ምክንያት በሰው ህይወትና ንብረት ላይ ጉዳት እየደረሰ ነው። አንዳንድ የመንጃ ፍቃድ ትምህርት ቤቶችም በሚገባ ስለማያስተምሩ ለችግሩ ተባባሪ እንደሆኑም ተገልጿል። ቶማስ ኃይሉ። ከወራት በፊት በደረሰባት የትራፊክ አደጋ ምክንያት ከፍተኛ የአካል ጉዳት ደርሶባት ሕክምና እየተከታተለች የምትገኘው አይሻ መሐመድ የደረሰባት የትራፊክ አደጋ ህይወቷን ለከፍተኛ ችግር እንደዳረገው ትገልጻለች። መኪና ከየት እንደመጣብን አላቀም ጓጨ። ከዛ እግሬ ተጎዳ፣ ሁለቱ እጄ ተጎዳ። እግሬ ድቤው ሰምታችኋል፣ ሊቆረጥ ነው። በምን ቆሜ እንደምሰራ አላቀም። ከኔም አልፎ ለልጆቼም ተርፏል ችግሩ። ከሁለት ዓመታት በፊት ከአሶሳ ወደ ታንጉ መኪና እየነዳ ሲመለስ የነበረውና የትራፊክ አደጋ የደረሰበት ማስረሻ ቸኮል ለትራፊክ አደጋ መከሰት የመንጃ ፍቃድ አሰጣጥን በምክንያትነት ያነሳል። ከርቭ ናት፣ ፊት ለፊት ተገጫጨን። እኔ ባለሁበት ጅፍሬንና ፍሬን በመያዜ ባለበት መኪናው ቆመ። እሱ ጓደኛዬ ወንዝ ነው የገባው፣ እዛው ህይወቱ አለፈ። የባለ ሀብት ልጅ ቤቱ ቁጭ ብሎ መንጃ ፍቃዱ ይመጣል። ለአደጋ መንስኤ የሚሆን መንጃ ፍቃድ አሰጣጥ ነው። አሁን ይሄ ለግል ተሰጠ፣ ብር ብቻ ይኑርህ አንተ። ይሄ ማትሪክ ይመጣል ይወጣል። የማትሪኩ ብር ነው። በኢትዮጵያ በመንገድ ትራፊክ አደጋ ምክንያት በየቀኑ በአማካኝ 11 ሰዎች እንደሚሞቱ መረጃዎች ያመለክታሉ። ከእነዚህ ውስጥ መካከል ደግሞ 80 በመቶ የሚሆኑን በአሽከርካሪዎች ስህተት የሚፈጠር ነው። ጉዳዩ ከጊዜ ወደ ጊዜ እየጨመረ በመምጣቱ አሳሳቢነቱንም ያጉለዋል። የኢትዮጵያ ቴሌቪዥን በአዲስ አበባ የአሽከርካሪ ተሽከርካሪ ፍቃድ ቁጥጥር ባለስልጣን የቃሊቲ አዲስ ብቃት ማረጋገጫ ቅርንጫፍ ጽህፈት ቤት በመገኘት የመንጃ ፍቃድ የሚሰጥበትን ሂደት ላይ ቅኝት አድርጓል። በዚህም በኮምፒውተርና በካሜራ የታገዘ የፈተና ስነ ስርዓት የሚሰጥ መሆኑን ታዝቧል። ነገር ግን አንዳንድ የመንጃ ፍቃድ ትምህርት ቤቶች በአግባቡ ስልጠና ሳይሰጡ ተማሪዎች ለመፈጠን እንደሚመጡ ተገልጿል። አንዳንድ ስነ ምግባር የጎደላቸው አሰልጣኞች አሉ። እነዚህ አሰልጣኞች የተፈቀደላቸውን ሰዓት በተገቢው ከማሰልጠን ለምሳሌ በቀን አንድ ሰዓት መሰልጠን አለበት፣ ይሄ ሰልጣኝ በየቀኑ አንዳንድ ሰዓት መሰልጠን አለበት። ይሄን ከማሰልጠን ይልቅ ሰዓት የሚሸራርፉ አሉ። 20 ደቂቃ 30 ደቂቃ አስተምረው የሚሸኙ አሉ። ይሄ አንድ ትልቁና መሰረታዊ ችግር ብለን ያየነው ጉዳይ ነው። አንድ ቁጥር መግባት ያለበትን አካሄድ በስርዓት የማይናገሩ የማያሳዩቸው፣ ዝም ብሎ ብቻ በተቃራኒ መንገድ እንዲገባ የሚያደርጉ፣ እንዴት ጠብቆ መግባት እንዳለበት የማያሰለጥኑ ደግሞ እጅግ በጣም የከፋ ችግር ያለባቸውም አሰልጣኞች እንዳሉ ከሚመጣልን መረጃ እያየን ያለንበት ሁኔታ ነው ያለውን። ኢቲቪ በአዲስ አበባ በሚገኝ በአንድ የመንጃ ፍቃድ ትምህርት ቤት መንጃ ፍቃድ ለማውጣት የሚሰጠውን የትምህርት ሂደት በተመለከተ ለማጣራት ባደረገው ጥረት አንድም ፎርጅን መንጃ ፍቃድ ማውጣት እንዴት እንደሚቻል፣ በሌላ በኩል ደግሞ ትንሽ ቀን ብቻ ልምምድ በማድረግ ለፈተና መቅረብ እንደሚቻል ለማረጋገጥ ችሏል። ተወሰነ ቀን ያያቸዋል አስተማሪ፣ ከዛ ፈተናዎቹ ሲመጣ ጽሁፍ፣ ከዛ በሳምንቱ ዝም ብሎ እንደዚህ የሚገዛ ሰው አለ። ቤተሰብ መታወቂያ የመንጃ ፍቃድ ይገዛሉ። ከዛ ከተገዛ በኋላ ማይታደስ እንዴት አልገባኝ። ዝም ብሎ ለአራት አመት ምናምን ያወጡትና ከዛ በኋላ ወይ ማይታደስ ፋይል ምናምን የሌለ ግን እንትን ላይ ይሆናል። እሺ መንገድ ላይ ስትያዥስ? እሱማ ያው ይቀጡበታል። ትቀጭበታለሽ። በአግባቡ ልምምድ ሳይደረግና በፎርጅድ በሚወጣ መንጃ ፍቃድ ምክንያት
በየጊዜው የዜጎች ህይወት ከፍተኛ አደጋ ውስጥ እየገባ መሆኑን ተከትሎ መንግስት ለጉዳዩ ትኩረት ሊሰጠው ይገባል። በከተማው ያሉ ተፈጥሯዊ ባህላዊና ሰው ሰራሽ የመስህብ ስፍራዎችን በማልማትና በማስተዋወቅ ከቱሪዝም የሚገኘውን ገቢ ለማሳደግ እየተሰራ እንደሚገኝ የአርባ ምንጭ ከተማ አስተዳደር ባህልና ቱሪዝም ጽህፈት ቤት አስታወቀ። በባለፉት 3 ወራት ከቱሪዝም ዘርፍ 120 ሚሊዮን ብር በላይ ገቢ ማግኘት መቻሉን ጽህፈት ቤቱ ገልጿል። ሚካኤል ገዙ ተጨማሪውን አዘጋጅቶታል። በደቡብ ኢትዮጵያ አካባቢ የቱሪስት መዳረሻ ከሆኑ ከተሞች አርባ ምንጭ አንዷ ነች። በከተማዋ ከሚገኙ መስህብ ስፍራዎች አርባዎቹ ምንጮች ዋነኞቹ ናቸው። ይህ የአርባዎቹ ምንጮች ስፍራ ለአርባ ምንጭ ከተማ ብዙ ትርጉም አለው። ይህ ስፍራ ከአርባ ምንጭ ከተማ በ5 ኪሎ ሜትር ርቀት ላይ የሚገኝ ሲሆን የአርባ ምንጭ ከተማም ስያሜዋን ያገኘችው በእነዚህ የአርባዎቹ ምንጮች መነሻ እንደሆነ ይነገራል። ከዚህ ባለፈም ደግሞ ለከተማዋ የንጹህ መጠጥ ውሃ ምንጭ ነው። እንደዚሁም ደግሞ የዚህ የምንጩ መገኛ የነጭ ሳር ብሔራዊ ፓርክ አካል በመሆኑ ጥበቃ ይደረግለታል። የተፈጥሮ ሀብቱ በጣም ደስ በሚል ሁኔታ ተጠብቆ የሚገኝ ስፍራ እንደመሆኑ መጠን ለከተማዋ የኦክሲጂን የንጹህ አየር ምንጭም ተደርጎ ይወሰዳል። ከተማውም ስያሜ ከዚሁ ከአርባዎቹ ምንጮች የተገኘ ነው። ይሄ እንግዲህ ህብረተሰቡን የከተማችንን አጠቃላይ የቱሪዝም እንቅስቃሴ አንደኛው አካል ነው። የከተማውም ነዋሪ ከዚሁ ምንጭ ነው የንጹህ መጠጥ ውሃ የሚያገኘው። በዚህ አካባቢ አግኝተን ያነጋገርናቸው ወጣቶች በረፍት ጊዜያት የመስህብ ስፍራዎችን የመጎብኘት ልምድ እንዳዳበሩ ይናገራሉ። አንዳንድ የረፍት ጊዜያችን እዚህ መምጣት እናዘወትራለን። ምንጩ አካባቢ አርባ ምንጭ አየር ሁኔታዋ ትንሽ ሞቃት ነገር ስለሆነ እዚህ ስመጣ ያው ቅዝቃዜ መንፈስን ታድሳለን። ደግሞ ከዛ በተለየ መልኩ ለስፖርታዊ እንትንም ዋና በጣም አሪፍ ነው እና ብዙ ትርፍ ጊዜያችን እዚህ የምናሳልፈው። ከውጭም ከሀገር ውስጥ የሚመጡ ብዙ ጎብኚዎች አሉ እና ለመጎብኘት አርባ ምንጭ ላይ ከሚፈለጉ ቦታዎች ምንጭ አንዱ ነው። በተለይ ዛፎቹ ምናምን፣ ነፋሻማ አየሩ፣ ውሃው እናም ብዙ ሰው እዚህ ስለሚመጣ ያው ጓደኝነትም እንፈጥራለን። እዚህ ስለተገናኘ በቃ ብዙ ሰዎች ጋር እንገናኛለን እና በቃ ደስ የሚል ቦታ ነው። ሌላው 1976 የተመሰረተው የአርባ ምንጭ አዞ እርባታ ማዕከል የከተማዋ ሌላኛው መስህብ ስፍራ ነው። የአዞ ዝርያዎችን መጠበቅ፣ የአዞ ቆዳ ለውጭ ገበያ ማቅረብን ጨምሮ የቱሪዝም መስህብ ስፍራ ሆኖ እያገለገለ ይገኛል። ባለፉት 3 ወራት እነዚህን ጨምሮ ሌሎች በከተማዋ ከሚገኙ መስህብ ስፍራዎች ከ120 ሚሊዮን ብር በላይ ገቢ መገኘቱን የከተማ ባህልና ቱሪዝም ጽህፈት ቤት ገልጿል። የሀገር ውስጥና የውጭ ሀገር ጎብኚዎች ወደ 145 ሺህ በላይ ጎብኚዎች መጥተው በዚሮ ዓመት ጎብኝተውናል። ያ ማለት ከነሱ ደግሞ ከ120 ሚሊዮን በላይ ገቢ ለከተማ አስገብቷል። በከተማው ያሉ ተፈጥሯዊ ባህላዊና ሰው ሰራሽ የመስህብ ስፍራዎችን በማልማትና በማስተዋወቅ ከቱሪዝም የሚገኘውን ገቢ ለማሳደግ እየተሰራ እንደሚገኝ ጽህፈት ቤቱ ገልጿል። ወደ ሳምንቱን በታሪክ ስንሻገር ደግሞ የ1917ቱ የሩሲያ አብዮት ለሶቪየት ህብረት መመስረት መነሻ እንደነበር ታሪክ ያወሳል። በ1922 15 ሀገራትን ያቀፈው የሶቪየት ህብረት የተመሰረተው